የተባበሩት መንግስታት ድርጅት ለህዝባዊ ወያነ ሓርነት ታጣቂዎች ሱዳን ውስጥ እየተጠለሉ የትግራይ ስደተኞች የሚል መታወቂያ ሰጥቷል በማለት የኢትዮጵያ መንግስት ያቀረበውን ወቀሳ ዓለም አቀፉ ድርጅት አስተባበለ። የኢትዮጵያ መንግስት የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR ለስደተኞች የሚሰጠውን መታወቂያ የያዙ የውሃ ታጣቂዎች መማረኩን አስታውቆ ነበር። ኢትዮጵያ የውጭ ጉዳይ ሚኒስትር ትናንት ምሽት ባወጣው መግለጫ የውሃ ታጣቂዎች በኢትዮጵያ እና ሱዳን መካከለ ያለውን ድንበር አቋርጠው ወደ ቤኒሻንጉል ጉሙዝና አማራ ክልሎች በመግባት ግጭቱን ለማስፋፋት ሞክረዋል። ይሁንና ቡድኑ ወደ እነዚህ አካባቢዎች ለመግባት ያደረገው ሙከራ መክሸፉን፣ ነገር ግን ሰርገው የገቡት የውሃት ታጣቂዎች የተባበሩት መንግስታት የስደተኞች መርጃ ድርጅት መታወቂያ መያዛቸው ተረጋግጧል ሲል የኢትዮጵያ ውጭ ጉዳይ ሚኒስትር መጥቀሱን የፈረንሳይ ዜና ምንጭ አጃንስ ፍራንስ ፕረስ ዛሬ ዘግቧል። አንድ ስማቸው ያልተጠቀሰ የተባበሩት መንግስታት ድርጅት ባለስልጣን ዛሬ ለዜና ምንጩ እንደገለጹት የተባበሩት መንግስታት የስደተኞች ድርጅት UNHCR ሱዳን መጠለያ ጣቢያ የተመዘገቡ ኢትዮጵያውያን ስደተኞች በግጭት ውስጥ ተሳትፈዋል የሚሉ ሪፖርቶች እንዳሉ ቢያውቅም ድርጅቱ ጉዳዩን ሊያረጋግጥ የሚችልበት ሁኔታ የለም ብሏል። እንደ ድርጅቱ ወደ መጠለያው ሰዎች መፍለስ ከጀመሩ ወዲህ ድንበር መግቢያ ቦታዎች ላይ መጠጊያ የሚፈልጉ ዜጎችን በመለየት የታጠቁ አካላት ትጥቃቸውን እንዲፈቱ በማድረግ ከሲቪሉ ህዝብ እንዲለዩ የማድረግ እርምጃ ተወስዷል ብሏል። በስደተኞች ካምፕ ወታደራዊ ስልጠና ይሰጣል የሚለውን ክስ መሰረተ ቢስ ሲሉ ባለስልጣኑ ማጣጣላቸውም ተዘግቧል። ባለፈው ሳምንት መጨረሻ ከሱዳን አንድ የታጠቀ ቡድን የሁለቱን ሀገሮች የጋራ ድንበር አቋርጦ የህዳሴ ግድብ ወደሚገኝበት ክልል ዘልቋል ስትል ኢትዮጵያ ያቀረበችውን ክስ ሱዳን አስተባብላ ነበረ። ኢትዮጵያና የሱዳን መንግስታት ኢትዮጵያ አባይ ላይ በመታስገነባው የህዳሴ ግድብና የድንበር ይገባኛል ምክንያት እየተወዛገቡ መሆኑ ይታወቃል። አሁን ዘግይቶ በደረሰን ዘገባ ደግሞ ግጭት በሚታይበት በትግራይ ክልል ባለፈው ወር ቢያንስ 150 ሰዎች በረሃብ ሞተዋል ሲል አሶሺየትድ ፕረስ ዘገበ። እንደ አሶሺየትድ ፕረስ ዘገባ በረሃብ የሞቱት ሰዎች በስድስት ማህበረሰቦችና በተፈናቃዮች ካምፕ ውስጥ ነው። የኢትዮጵያ መንግስት ባለፉት ሁለት ቀናት ውስጥ በክልሉ የደረሱትን 152 የጭነት መኪናዎችን ጨምሮ 500 እርዳታ የጫኑ ተሽከርካሪዎች ወደ ክልሉ መግባታቸውን ገልጿል። ከዚህም በተጨማሪ እርዳታ አቅርቦቱን ለማፋጠን የፍተሻ የደህንነት ኬላ ቁጥጥርንም መቀነሱን ተናግሯል። ግጭት በሚደረግባቸው በትግራይ በአማራና በአፋር ክልሎች ለረሃብ ለተጋለጡ ሰዎች እርዳታ ለማድረስ የገንዘብ እጥረት ገጥሞኛል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። የዓለም የምግብ ድርጅት WFP ዛሬ ጄኔቭ ስዊዘርላንድ ላይ ይፋ ባደረገው መግለጫ ተጨማሪ የገንዘብ እርዳታ ካልተገኘ በሰሜን ኢትዮጵያ ለ4 ሚሊዮን ህዝብ የሚደርሰው እርዳታ በሚቀጥለው ወር ይቀንሳል አሊያም እስከነጭራሹ ይቆማል ብሏል። የዓለም ምግብ ድርጅት የምስራቅ አፍሪካ ዳይሬክተር ሚሻኤል ዶንፎርድ ለኢትዮጵያ የተመደበው 426 ሚሊዮን ዶላር እስካሁን ድርጅቱ እጅ ላይ አልደረሰም፣ የዓለም አቀፉ የምግብ ድርጅት ተጨማሪ የገንዘብ እርዳታ እንዲሰጥም ጠይቆ ነበር ብለዋል። የእርዳታ እህል የጫኑ ከመቶ በላይ የጭነት መኪናዎች ባለፈው እሁድ መቀሌ መድረሳቸውና ይህ እርዳታ ግን ችግሩን ለማቃለል በቂ ያለመሆኑ ተዘግቧል። በተለያዩ የጸጥታ ምክንያቶች ዘግይተው መቀሌ የደረሱ ተሽከርካሪዎች 3500 ቶን ምግብና ሌሎች ሰብአዊ ቁሳቁሶችን ማድረሳቸው ተመልክቷል። በትግራይ ወደ 5.5 ሚሊዮን ህዝብ ማለትም 90% የትግራይ ህዝብ እርዳታ ጠባቂ ነው። አድማጮች በመከታተል ላይ ያላችሁት ከዶቼ ቬለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በኦስትሪያው ካርል ሃይንስ በም የተቋቋመውና በኢትዮጵያ የተለያዩ እርዳታን የሚያደርገው ሰዎች ለሰዎች ወይም በጀርመንኛ ሜንሽን ፈር ሜንሽን የተባለው ድርጅት ስራውን ከጀመረ ዘንድሮ 40ኛ ዓመት እንደሆነው ተገለጸ። ድርጅቱ ዘንድሮም የሰብአዊ ግልጋሎቱን በማጠናከር በትግራይ ቀውስ የተፈናቀሉ ዜጎችን መርዳት ይፈልጋል። በትግራይ ክልል ሁኔታው ለጊዜው አስተማማኝ ባለመሆኑ እርዳታውን በአማራ ክልል በቀውሱ ለተፈናቀሉ ሰዎች እንደሚያደርስ ዛሬ እዚህ ጀርመን ሙኒክ ከተማ የሚገኙ የድርጅቱ ቦርድ ቃል
አቀባይ ሰበስቲያን ብራንዲስ ተናግረዋል። በትግራይ ክልል ሁኔታዎች ሲመቻቹ ዳታውን ወደ ክልሉ ያስፋፋ እንደሚቀጥልም የቦርዱ ቃል አቀባይ ተናግረዋል። ድርጅቱ ዘንድሮ የተመሰረተበትን 40ኛ ዓመት ሲያከብር የክላሲክ ሙዚቃ ድግስ እንዲሁም የርዳታ መሰብሰቢያ ምሽትን በማዘጋጀት ለርዳታ የሚሆን ገንዘብ ለማሰባሰብ እቅድ ተይዟል። ከዚህ በተጨማሪ የጀርመን ብሔራዊ እግር ኳስ ቡድን አምበል ማኑኤል ኖየር የእግር ኳስ ማሊያውን ለርዳታ በጨረታ ያቀርባል፣ ብዙ ገንዘብም ያሰበሰበታል ተብሎ እንደሚጠበቅ ተዘግቧል። ሰዎች ለሰዎች ኢትዮጵያ ውስጥ 6 ሚሊዮን ህዝብ ረድቷል። ድርጅቱ ከማህበረሰቡ ጋር በጋራ ከ450 በላይ ትምህርት ቤቶችን ከ100 በላይ ሆስፒታሎችን አስገንብቷል። ከ360 ሺህ በላይ ሰዎችንም ከመሃይምነት ነጻ አውጥቷል። በመቶዎች የሚቆጠሩ አፍጋናውያን ፓኪስታን በሀገራቸው ላይ የምታደርሰውን ተጽዕኖ በመቃወም መዲና ካቡል ላይ ሰልፍ ወጡ። ከተቃዋሚዎቹ መካከል አብዛኞቹ ሴቶች ነበሩ። የታሊባን ታጣቂዎች በበኩላቸው በፓኪስታን ኤምባሲ ፊት ለፊት ለተቃውሞ የወጣውን ሰልፈኛ ለመበተን ወደ ሰማይ ተኩሰዋል። ፓኪስታን በአፍጋኒስታን ፖለቲካ ውስጥ ከፍተኛ ተጽዕኖ እንዳላት ተዘግቧል። በእንግሊዝኛ ጽህሮቱ ISI የተባለው የፓኪስታን የስለላ ድርጅት ኃላፊ ፋሂዝ ሐሚድ የታሊባንን መንግስት ለማቋቋም የተደረገው ሙከራ ከከሸፈ በኋላ ቅዳሜ ዕለት ካቡልን መጎብኘታቸው ታውቋል። የድምፃዊ አለማየሁ እሸቴ የቀብር ስነ ስርዓት በመንበረ ጽባሁት ቅድስት ሥላሴ ካቴድራል ቤተክርስቲያን ዛሬ ተፈጸመ። የአርቲስቱ የአስክሬን ሽኝት በመስቀል አደባባይ ከተካሄደ በኋላ ነበረ። የቀብር ስነ ስርዓቱ ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት የተፈጸመው። ከ300 በላይ የሙዚቃ ስራዎችን ያበረከተው አለማየሁ እሸቴ ኢትዮጵያዊው ኤልቪስ አለማየሁ ቴክሱ ነጭ ነው ፈረሱ በሚል በአድናቂዎቹ ተወድሷል። አለማየሁ እሸቴ ሙዚቃዎቹን ጀርመንን ጨምሮ በተለያዩ በዓለም አቀፍ መድረኮች በተደጋጋሚ ጊዜ በማቅረብ እውቅናን ያገኘ አንጋፋ ድምፃዊ ነበር። አዲስ አበባ ቤቴ፣ ተማር ልጄ፣ ሽጉጥ መትረ ኢየሱስ በሚሉት ዘመን ተሻጋሪ ዘፈኖቹ የብዙዎችን ቀልብ የሳበው ድምፃዊ አለማየሁ እሸቴ ነሐሴ 27 ቀን 2013 ዓ.ም ባደረበት የልብ ህመም በ80 ዓመቱ በድንገት ነው ከዚህ ዓለም በሞት መለየቱ የተሰማው። አርቲስት አለማየሁ እሸቴ ባለትዳርና የአራት ወንድ የሶስት ሴት ልጆች አባት ነበር። ዶቼ ቬለ በድምፃዊው ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ መጽናናትን ይመኛል። ዝርፊያና ውድመቱ በርካታ የተቋሙን ደንበኛ አርሶ አደሮች ወደ ድህነት እንደሚመራ የተቋሙ ዋና ስራ አስፈጻሚ አመልክቷል። የአማራ ብድርና ቁጠባ ተቋም ለመከላከያ ሰራዊቱ ማጠናከሪያ 80 ሚሊዮን ብር ድጋፍ ማድረጉም ተገልጧል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው። የአማራ ብድርና ቁጠባ ተቋም አብቁተ በዋናነት ለአርሶ አደሩ የብድርና ቁጠባ አገልግሎት በመስጠት 25 ዓመታትን አስቆጥሯል። በቅርቡ የህወሓት ኃይሎች በአማራ ክልል በወረሯቸው አካባቢዎች 90 ጽህፈት ቤቶቹ በከፍተኛ ደረጃ መዘረፋቸውንና መውደማቸውን የተቋሙ ዋና ስራ አስፈጻሚ አቶ መኮንን የለውም ወሰን ዛሬ ለዶቼ ቬለ ተናግረዋል። በጥፋት ደረጃ ደረሰብን የምንለው በጣም ትልቅ ነው። ወደ 90 የሚደርሱ ጽህፈት ቤቶች ዋግ፣ ሰሜን ወሎ፣ በከፊል ደቡብ ጎንደር፣ በተመሳሳይ ሰሜን ጎንደር እና ምዕራብ ጎንደር፣ በእነዚህ አካባቢ በድምሩ 90 የሚደርሱ ጽህፈት ቤቶቻችን በአንድም ይሁን በሌላ ጉዳት ደርሶባቸዋል። በጽህፈት ቤቱ ላይ፣ በግድግዳው ላይ፣ በመስተዋቶቹ ላይ፣ በቆርቆሮው ላይ ከውስጣቸው ባለ ቁሳቁስም ኮምፒውተር፣ ዴስክቶፕ ኮምፒውተር፣ ላፕቶፕ፣ ጄኔሬተር እና የመሳሰሉት ተዘርፈዋል። አንዳንዶቹም ወድመዋል። ጠረጴዛ፣ ወንበር ሳይቀር ኦልሞስት የቀረ የለም፣ ተዘርፏል። ውጊያው ወደ አማራ ክልል እየተጠጋ በሚመጣበት ወቅት 300 ሚሊዮን ብር ማሸሻቸውን የተናገሩት አቶ መኮንን ለዕለታዊ ስራ ማስኬጃ የነበረ 2 ሚሊዮን ብር ግን ቡድኑ ከየጽህፈት ቤቶቹ ዘርፎ መውሰዱን ገልጸዋል። ውጊያው ወደ እኛ እየተጠጋ በነበረበት ሂደት ወደ 300 ሚሊዮን ብር በእነዚህ ጽህፈት ቤቶች እንደነበረ እናስታውሳለን። በፍጥነት ገንዘቡን በማሻሻችን ከ300 ከሚደርሰው ሚሊዮን 2 ሚሊዮን መጠባበቂያ በእያንዳንዱ ካዝና ከ100 ሺህ፣ 50 ሺህ፣ 20 ሺህ፣ 30 ሺህ የመሳሰሉት ነገሮች ቀርተው በድምሩ ግን ከ90 ጽህፈት ቤቶች ሲታይ ወደ 2 ሚሊዮን የሚጠጋ ገንዘብ ተዘርፈናል። በጽህፈት ቤቶቹ ላይ የተፈጸመው ዝርፊያና ውድመት በርካታ አርሶ አደሮችን ወደ ድህነት እንደሚገፋና በግብርናው ኢኮኖሚ ላይ ጫና እንደሚፈጥርም ተናግረዋል። ትልቅ ክፍተት ይፈጥራል በኢኮኖሚ። አንደኛ ያው ግብርና መር ነው የክልላችን ኢኮኖሚ። ስለዚህ ግብርናው
ጉዳት ደረሰበት ማለት በአጠቃላይ ኢኮኖሚው ላይ የሚያደርሰው ተጽዕኖ ቀላል አይደለም። አርሶ አደሮቹ ያረሱ በነበሩበት ሰዓት ነው ውጊያው የተከፈተው። ስለዚህ እነዚህ አርሶ አደሮች አርሰው ያልዘሩ አሉ፣ ዘርተው ያላረሙ አሉ። አሁን ለምሳሌ አርሶ አደሮች በዚህ ዓመት ምርት የሚያገኙ ሊሆኑ አይችሉም። ስለዚህ በእርዳታ ክልል ውስጥ የሚገቡ ናቸው ማለት ነው። ይህ በእንዲህ እንዳለ የአማራ ብድርና ቁጠባ ተቋም አብቁተ ጦርነቱን በግንባር እየመከተለ የሚገኘው የኢትዮጵያ መከላከያ ሰራዊት ለአማራ ሚሊሻና ፋኖና ለሌሎች አጋር ኃይሎች ማጠናከሪያ ከሰራተኛውና ከተቋሙ ከ80 ሚሊዮን ብር በላይ ድጋፍ ማድረጉንም ዋና ስራ አስፈጻሚው አመልክተዋል። መከላከያው፣ ልዩ ኃይሉ፣ ሚሊሻው፣ ፋኖ ሁሉ ተሰማርተው ውጊያ ላይ ናቸው። ጥሎና ማስከበር እንቅስቃሴ ውስጥ ናቸው። ይህን እንቅስቃሴ መደገፍ ደግሞ የእኛ ግዴታ ነው። አንደኛ ከሰራተኛችን ውስጥ የተውጣጡ 159-160 የሚጠጋ ግንባር ሄደው እየተዋጉ ነው። በሁለተኛ ደረጃ መላ ሰራተኛው የአንድ ወር ደሞዙን 56 ሚሊዮን ብር አዋጥቶ ገቢ አድርጓል። በሁለተኛ ደረጃ ተቋሙ ራሱ 25 ሚሊዮን ብር ለዚህ ተልእኮ አዋጥቷል። በአራተኛ ደረጃ ወደ 5 የሚደርሱ መኪኖች ለዚሁ አገልግሎት እንዲውሉ ከነ ሾፌሮቻቸው መድበናል። በየወሩ 15 ኩንታል እያዘጋጀን በሶ እየላክን ነው። የአማራ ብድርና ቁጠባ ተቋም በ1988 ዓ.ም የተመሰረተ ሲሆን በሁሉም የአማራ ክልል አካባቢዎች በ472 ጽህፈት ቤቶችና በ12600 ሰራተኞች እየታገዘ በገጠርና በከተማ የብድርና ቁጠባ አገልግሎት የሚሰጥ ተቋም ነው። ዓለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። በየዓመቱ ከላይኛው ተፋሰስ እስከ ታችኛው የአፋር ምድር ከባድ ጎርፍ በማስከተል ነዋሪዎችን የሚያፈናቅለው የአዋሽ ወንዝ ሙላት ዘንድሮም በላይኛው የወንዙ ተፋሰስ ብቻ ከ1400 በላይ አባወራዎችን ማፈናቀሉ ተዘግቧል። የአዲስ አበባ ወኪላችን ስዩም ጌቱ ተጨማሪ ዘገባ አለው። አቶ ድፍራ ተሰማ ይባላሉ። በሰበታ አዋዝ ወረዳ አዋሽ በለው ቀበሌ የአዋሽ ወንዝ ሙላት በየዓመቱ ከሚያስከትለው ግብግብ ጋር ትግል በመግጠም ይኸው ሁለት ጸጉር አውጥተዋል። የወንዙ ሙላት ከቅርብ ጊዜ ወዲህ ደግሞ የባሰበት ነው ይላሉ። ሁለት ዓመት ጀምሮ በጣም ጎርፍ እየበዛ ነው። ሰው የዋጤ ነው። ጋሮ የለም። በቆሎ ዘርቴ አናገኝም። ጎመን ዘርቴ አናገኝም። በዛ ወንዝ ላይ የበዛ ነው። አምና ጀምሮ በጣም ችግር ነው። የከብቶች ችግር፣ የሰው ችግር፣ ቤት አካባቢ ገምዴ አንወጣም። በአካባቢው ያነጋገርናቸው ሌሎች ነዋሪዎችም በወንዙ ሙላት እየደረሰባቸው ያለውን ፈተና በተመሳሳይ አስተያየት አስተጋብተውታል። መቃንኮ አለምቱ ሙለታ ጀደማ ረኪን ገንዳ አዋሽ በሎ አኩሜላ አልተንከና አለምቱ ሙለታ ይባላለሁ። የአዋሽ በሎ ችግር ያው እንደምትመለከቱት ነው። አዋሽ መውጫ መግቢያ ያሳጥቶናል። ልጅ አዝለን መውጣት አንችልም። ገበያ፣ ሱቅ መሄድ ለእኛ አዳጋች ነው። ወጥተን የምጠጣ ውሃ መቅዳትም እንዲሁ። ዙሪያ ገባችንን የሸፈነ ውሃው መግቢያ መውጫ አሳጥቶናል። ልጆቻችንም ከብቶቻችንም መውጫ አጥተው እየተቸገሩ ኦሪን ኬኛ ዳምት ኬኛ ረከቻር። ስሜ ባይሳ በቀላ ቡሉ ይባላለሁ። የሚኖሩ አዋሽ በለው ቀበሌ ውስጥ ነው። ውሃ በአመቱ ግድቡ ያፈርሳልና ከዛ የሚያጠው ይሄ የገበሬ ይል ያጠፋል፣ ቤቶቹን ያጠፋሉ፣ ሰው የሚያድርበት ቦታ ያጣል። ሸራ ወጥሮ አስፋልት ላይ ነው የሚያድረው ማለት በአመቱ ሁሉ ጊዜ እኛ ሳናውቅ በእንቅልፍ ሰዓት ነው የሚመጣ። ቢያንስ ሁለት ሰዓት ለሌት ነው የሚመጣ። አርሶ አደሮቹ የቅድመ ጥንቃቄ ስራው ላይ ቅሬታም አላቸው። ሰዎች የሚሰሩበት በጋ አይመጡም። በጋ ቢመጡ ኖሮ ጥልቀት ያመጣል። ሰኔ አካባቢ ይመጣሉ። መጠረግ አይችልም እንጂ ከዚህ ቢጠርጋሉ እንጂ ከኋላ የሚጠርጉ ቢሆን ደግሞ ወደ ኮምቦልቻ አካባቢ ደበል የሚጠርጉ አካባቢ ቢሆን በጣም ቆንጆ ይሆናል። ጤፍ አናገኝም፣ ምንም አናገኝም። ቤት ማ በጣም ጓብለዋል። ጋሮ ምንም የለም። ግድቡ ትንሽ ተሻሽሏል። ድጋሚ ወደዚህ ቢፈርቶ ህዝቡ አሁን ሊያልቅ ነበረ ማለት ነው። እንደ ዱሮ ማጋገም አይችልም ማለት ነው። ይሄ ወደ ቱሉ አካባቢ የወጡም አሉ። ሰዎች ወደ ተጂ ቤት ክራይ የገቡም አሉ። በማዶም ስንት ጤፍ እንደጠፋም የሚታየው ነው። ወንዙ በከፍተኛ ሁኔታ ዘንድሮም ጉዳት ካደረሰበት ደቡብ ምዕራብ ሸዋ ዞን አስተዳደር አስተያየት የሰጡን የዞኑ ኮሚኒኬሽን ጽፈት ቤት ኃላፊ አቶ ቀጠሌ ተረፈ በሁለት ወረዳዎች የስድስት ቀበሌያት ነዋሪዎች መፈናቀላቸውን ገልጸዋል። ያው የአዋሽ ሙላት አርሶ አደሩ ያው ሰብሉንም ምኑንም አበላሽቶበታል። አሁን መልሰን ያው እየሰራንበት ነው ያለ ነው። በአጠቃላይ ሁሉ ወረዳ የሚባል ወረዳዎች ስድስት ቀበሌዎችን ነው እያጠቃ ያለው። ድጋፍ እየተደረገለት ነው ያለው። ለምንድን ነው ወንዙ በየአመቱ መሰል ጉዳቶችን ሊያደርስ የሚችለው? አስቀድሞ አይታሰብበትም ማለት ነው? አሁን እኔም የጎበኛቸው ቦታዎች ወንዙ ቦዮች እያፈረሰ ነው ወደ አርሶ አደሩ ማሳና ቤት እየገባ የተመለከትኩትና ይሄ ደግሞ ዘግይቶ ሰኔ ላይ ስለሚቆፈር አፈሩ ስለማያያዝ ነው በሚል አርሶ አደሩ ያነሳል። እና በበጋ ለምንድን ነው ታስቦ የማይሰራበት? አሁን ችግሩ እየተሰራ እያለ ዝናቡ ቀድሞ ስለተጀመረ ሙሉ በሙሉ ማጠናቀቅ አልተቻለ። በዚህ ምክንያት ነው እንጂ ስሰራን የቆየው መድረስ ያለብን ቦታ ያለመድረሱ ስለነበረ በዛ በኩል ሰብሮ ችግር የተፈጠረው። በዞኑ ዳዋ ወረዳ ቀርሳ ቦምቢ ቀበሌም ወንዙ ነዋሪዎችን ያፈናቀለበት ሌላው አካባቢ ነው።
ዘንድሮ አዋሽ በላይኛው ተፋሰስ በሶስት ዞኖች አራት ወረዳዎች ከ1400 በላይ አባወራዎችን ማፈናቀሉን የሚገልጹት የኦሮሚያ ክልል አደጋ ስጋት አመራር ኮሚሽን ኮሚሽነር አባድር አቡዳ ተፈናቃዮችን የመርዳትና መልሶ የማቋቋም ስራ እየተከናወነ ነው ይላሉ። ለግኒ አዋሽ ጉባ ከነራ ቡድና ሰዲፊ ገራና አፉሪች የአዋሽ ወንዝ የላይኛው ተፋሰስ በሶስት ዞኖች አራት ወረዳዎችን ነው የሚነካው። ኤጀሬ ወረዳ፣ እሉ ወረዳ፣ ኤጀር ሰለፎና ሰበት አዋስ ወረዳዎች በዚህ ዓመት ጎርፍ ከደረሰባቸው ናቸው። በዚህ ዓመት በተቻለ መጠን አስቀድሞ ታቅዶበት ማሽነሪ ተመድቦ ወደ 67 ኪሎ ሜትር ላይ አፈር የወንዙ ግራ ቀኝ ላይ እንዲከመርና ወደ ታችም እንዲቆፈር ሆኗል። 150 ሚሊዮን በጀት ገደማም ለስራው ተመድቦ በሰፊው ተንቀሳቅሰናል። በእርግጥ ዝናብ ካሰምነው ጊዜ ቀድሞ በመጣሉ የታቀደ ስራ ሁሉ ባይከናወንም ከአምና አንጻር የወንዙ ሙላት የሚያስከትለውን ጥፋት መቀነስ ተችሏል። ዘንድሮ ወንዙ ባስከተለው የጎርፍ መጥለቅለቅ የአርሶ አደር ማሳ ላይ የተኛው ውሃ ወደ 2412 ሄክታር ምርት በማውደም 1495 አባወራ ላይ ጉዳት አስከትሏል። እነሱም ቢሆኑ ከዚህ ቀደም በተሻለ መልኩ የተፈናቀሉት አስቀድሞ ዝግጅት በማድረጋቸው የሚበሉትና ሌሎች ንብረቶቻቸውን ይዞ መውጣት ችለዋል። እነዚህ ከስድስት ቀበሌያት የተፈናቀሉትን ከወረዳ ጀምሮ አስፈላጊው ድጋፍም እየተደረገላቸው ነው። ለዶችቬሌ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ከጅቡቲ ወደ ኢትዮጵያ የተለያዩ ቃዎችን የሚያጓጉዙ የከባድ መኪና አሽከርካሪዎች ከድሬዳዋ ወደ ጅቡቲ ለመግባት ኬላ ላይ በሚገጥማቸው እንግልት መቸገራቸውን ለዶችቬሌ ዲደብሊው ገለጡ። ቅሬታ አቅራቢዎቹ የሚመለከተው አካል መፍትሄ እንዲፈልግም ጠይቋል። በመንገዱ ላይ በሚገኘው ኬላ ለተፈጠረው ችግር የፍተሻ ሰራተኞች በአግባቡ አለመስራት እንደ ምክንያት ተጠቅሷል። ከዚያ ባለፈም በአፋርና ሶማሌ ክልል አዋሳኝ አካባቢዎች በተፈጠረው ግጭት ሳቢያ በርካታ አሽከርካሪዎች የአዋሽ ሚሌ መንገድን በመሸሽ እንዳማራጭ በድሬዳዋ በኩል ለመሄድ መገደዳቸውን አሽከርካሪዎች ጠቁመዋል። የድሬዳዋ ወኪላችን መሳይ ተክሉ ዝርዝር ዘገባ ልኮልናል። ጭነት ለማጓጓዝ ከኢትዮጵያ ወደ ጅቡቲ የሚሄዱ ተሽከርካሪዎች በድሬዳዋ በኩል ወደ ጅቡቲ ለመግባት ኬላ ላይ ከፍተኛ መጉላላት እየገጠማቸው በመሆኑ መቸገራቸውን አስተያየታቸውን ለዶቼ ቬለ በስልክ የሰጡ አንድ አሽከርካሪ ተናግረዋል። ኢትዮጵያ ከባድ መኪና ሹፌር ነኝ፣ ድንበር ተሻጋሪ። አሁን ያለው የወረፋው ብዛት እኔ ምንም ነገር ሊሆነ እንዴት እንደሆነ አልገባኝም። ትናንትና ከምሽቱ አንድ ሰዓት ተኩል ነው ደወሌ የደረስኩ፣ ደወሌ ከተማው ማለት ነው። ከደወሌ ጅቡቲ ኬላ ድረስ ቢያንስ አንድ 20 ኪሎ ሜትር ይሆናል። ምንም አይነት እንቅስቃሴ እና ምንም አይነት ነገር የለም። ምንም እስካሁን ድረስ አሁን እንግዲህ ሰዓቱ እንኳን አሁን በዚህን ሰዓት እናንተ አሁን እንደዚህ እየነገርኩ ባለው ሰዓቱ እንኳን 3:30 ነው። እስከ 3:30 ምንም አይነት እንቅስቃሴ የለም። ምን እንደሆነ ግን አልገባንም። እዚህ ጋ አሁን አሽከርካሪው ስኳር በሽተኛ አለ፣ ደም ግፊት ያለበት አለ፣ በብዙ አይነት በሽተኛ ሰዎች አሉ። ግን ምንም አይነት እርዳታ የሚያገኙበት ቦታ እንኳን አይደለም። ነገሩ ምን እንደሆነ ለእኛም ግራ ገብቶናል እና ይህንን ነገር የሚመለከተው ሰዎች ካሉ መላ ቢሉን ጥሩ ነው። አሁን ይህ ሁሉ ወረፋ የሆነው ወደ ጅቡቲ የሚገባ መኪና ነው። አቶ ሰለሞን የተባሉ ሌላኛው አሽከርካሪ በበኩላቸው ለፍተሻ ኬላው የቆሙበት አካባቢ ምንም አይነት አገልግሎት የሌለበት በመሆኑ ምግብና ውሃ መቸገራቸውን ጠቁመዋል። በኬላ መቆየታቸውም በእቃ ማጓጓዙ ላይ አሉታዊ ተጽዕኖ እንዳለው ጠቅሰዋል። አንድ 30 ኪሎ ሜትር የሚሆን አካባቢ ያለ ነው አሁን ራሱ ከፍተሻ ኬላው ማለት ነው። አዎ፣ ስልፍ ላይ ነው ያለ ነው፣ መንገድ ላይ ነው ያለ ነው። ምግብ የለ፣ ውሃ የለ፣ የሚያናግረንም አካል የለም። ሰልፉም እንቅስቃሴ የለው። ኢትዮጵያዎቹ ያሳልፋሉ፣ የጅቡቲዎቹ የሚጠይቃቸውም ሰው የለም፣ ሀይ የሚላቸውም የለም። እነሱ ጋር ችግሩ እና ምግብም ውሃ ያገኘነው ነገር የለም፣ ያናግረንም አካል የለም። በቃ እንደዚህ ሆነ፣ እየተሰቃየን ያለ ነው መንገድ ላይ። እኛ እዚህ መንገድ ላይ ከቆምን ጭነቱ ማን ያነሰዋል? እኛ ገብተን ካልጫን ነው። እኛ በኬላ ምክንያት እዚህ ቦታ ቆምናል። መቼ እንደምንደርስም አናውቀውም። እኛ ካልደረስን ደግሞ ጭነቱ መጫን አይችልም ማለት ነው። የተፈጠረው ችግር ቀደም ሲል በአዋሽ በኩል ይገለገሉ የነበሩ ተሽከርካሪዎች በአፋርና ሶማሊያ አዋሳኝ አካባቢዎች የተፈጠረውን ግጭት ተከትሎ ወደ ጅቡቲ የሚሄዱበት አማራጭ የአዋሽ ሚሌ መንገድ ላይ በተፈጠረው የሰላም ችግር መሆኑን አሽከርካሪዎች ጠቁመዋል። አንዱ ደግሞ በጣም ከባድ ተጽዕኖ የፈጠረው ኬሱ የኃላፊ መንገድ ነው ተጽዕኖ የፈጠረው። በዛ በኩል አፋርና የሶማሌ መጋደል መኪኖቹ የመሸሹ ጉዳይ እንዳለ መኪኖቹ በዚህ መንገድ መጡ ፍተሻው እንዳለ ሆኖ ማለት ነው። ያ ስላለ ፍተሻው ደግሞ አይፈተሽም። ይህን እንኳን ከግምት ውስጥ አስገብቶ የመኪኖች በዚህ ጋር የመጡ ከዛ ጋር የጦርነቱ ጉዳይ በመሸሽ ነው ብለው እንኳ ትንሽ ርህራሄ እንኳን አላደረጉ። ዋና ትልቁ ይህን ነገር ያመጣው የሰላሙ ጉዳይ ነው፣ በዚህ በአፋርና በኢሳ ያለው ችግር። ይህንን ግን መንግስት ደግሞ እንደ ፌዴራል
ትራንስፖርት ጉዳይ ሚኒስቴርም ይሁን የፌዴራል መንገድ ትራንስፖርትም ይሁን ይህንን ተባብረው ከጅቡቲ መንገድ ትራንስፖርት ወይም ከጅቡቲ ካለ ኤምባሲ ጋር ተነጋግረው ይህን ነገር ሶሉሽን መፍትሄ ሊሰጠ ይገባ ነበር። ይህን ነገር ማን ያደርገው? ማን ዞር ብሎ ይኸው ይህ አሽከርካሪ ገማም ቆሰለም ተደበደበም ሀገርም ምንም ሆነች ተሸክሞ እያደረሰ ነው ያለው። ማንም ዞር ብሎ ያየው የለም። ጉዳዩ የሚመለከተው የፌዴራል ትራንስፖርት ሚኒስቴር ህዝብ ግንኙነት በተነሳው ችግር ላይ በቂ መረጃ እንደሌላቸው ጠቅሰው ጉዳዩ የሚመለከተውን የሚኒስቴሩ ኃላፊ እንድንጠይቅ ቢነግሩንም የከባድ ተሽከርካሪዎች ጉዳይ የሚመለከታቸው ኃላፊን በተንቀሳቃሽ ስልካቸው አግኝተን ምላሽ መቀበል አልቻልንም። አሽከርካሪዎች ግን አሁን እየገጠማቸው ያለውን ችግር መንግስት በጅቡቲ በኩል ከሚመለከታቸው አካላት ጋር በመነጋገር መፍትሄ እንዲሰጥ ጠይቀዋል። ለዲደብሊው ዘገባ መሳይ ተክሉ ድሬዳዋ።